ፊተኛው ትዳር የተሻለ ይሆናል ብሎ ነው የሚያስበው አይደል? ከፊተኛው ትዳር የተሻለ ሳይሆን መጥፎ ሆኖ አገኘው፣ የባሰ ሆኖ አገኘችው፣ የባሰ ሆኖ አገኘች። ትፈታለች። እኔማ የዚህ አይነትማ ድሮስ አለኝ አይደለም ወይ እኔ የተሻለ ይሆናል ብዬ ነው እንጂ አለች። ከዚያ በኋላ የፊተኛው መጥቶ ጠየቃት። የፊተኛው መርሐብ አለችው። እንዴት የፊተኛው እንትን ብለሽ አልነበረም ወይ እንዴት አሁን ወደዚህ ተመለሽ ብንላት መልስ አላት እኮ። ምንድነው መልሷ? እንዴ እኔ እኮ የተሻለ አገኛለሁ ብዬ ነበር የሄድኩት፣ አሁንማ ሳየው የድሮ ባል ይሻለኛል አለች። ምን ችግር አለው? ይሄ ምንም ችግር የለውም። ጎበዝ ማለት እሷም ሆነች እሱ በተለይ እሷ እንድትረሳውም እሱም እንዲረሳ ማግባት ነው ያለባቸው። ማግባት ነው የሚገደዱት። አገቡ አልሆነም፣ ምን ይደረጋል? እንደዚሁ ይህን እንዳፈረሱት ያፈርሱታል። ደርሰሽ እስክመጥ ምትመጭ ደርሳ ለመምጣት አርልማ ምትሄደው እሷ የተሻለ ባል እኮ ልታገኝ ትችላለች። አሁን እሷ ሌላ ወንድ ስለማታቅ ሌላ ባል አይታ ስለማታቅ እሱ ብቻና ብቻ ይመስላታል አይደል? ግን እዚያ ስትሄድ ከሱ የተሻለ ልታገኝ ትችላለች። ከሱ የተሻለ ካገኘች ወዴት ነው የምትሄደው? ለሱ ብላ እኮ አትመጣም። ለሱ ብላ አትመጣም። ምንድን ነው የምታደርገው? የራሷን ህይወት ነው የምታስተካክለው። ስለዚህ እዚህ ጉዳይ ላይ እሱ መታ ትጠብቀኛለች ብሎ ማሰብ የለበትም። እሷ ግን አልተመቻትም፣ መጣች። እሱ ሌላ አግብቶ ወይም ሌላ ፈቶ ጠበቃት፣ ወይም ዝም ብሎ እኔ ሌላ አላገባም ብሎ ያንቃቃን የነበረው ሐላል ነች። በዚህ ጊዜ ግን እሷ እሱ እዚህኛው ጋራ ገብቼ ተፈትቼ ለትዳር እሆናለሁኝ ለዚህኛው ትዳር ሐላል እንዲያደርገኝ ብቻ ብላ ትኖር የማታስበው ወንድ ጋራ መግባት ሆን ብሎ ለዚያ ማመቻቸት ነው። ሐራም ነው እሱ። እሱን ማድረግ የለባትም። አዎ ሆላስ ሰላም አለይኩም። ጀዛኩም ላሁ ኸይረን ባረከ ላሁ ፊኩም። አላህ ይጨመርላችሁ። አላህ ተወላኩም ቢሕፍዝህ ወሪዓየቲ። ናም ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። የማትሸፈንም አትችልም። እሺ ላላ አትችልም። እሱ ቢሸመግል አንቺ ምን ሸመግልሽ? ላስ እኮ አሁን እሱ ነው የሆነ ጥያቄ ፈጥሮብኝ ነበር። እሱ ብቻ እኮ አይደለም ይፈተናል የምንለው። አንቺስ? ቢሆንም ቢሆንም ልኩል ሳቅጦትን ፊል ሐይ ላቅጦ አይሆንም። ባረከላሁ ፊክ። አላህ ይክርምክ።
نعم. السلام عليكم. وعليكم السلام ورحمة الله وبركاته. الشيخ رياجي أنا برجيت مش نشتها. أها. طب تسأل طول زكاية تتصو تنسميه خد. من يل ستصو؟ ስጭ ዛሬ ምን ችግር አለው? ዛሬውኑ ስጭ። አይ ችግር የለውም። አዲ ባይሆንም ስጭ ግን። አዲ እንኳን አይደለም ግን መስጠት አለብን። አሁን አሁን ችግር የለውም። አዎ ዛሬ ዛሬውኑ ስጭ በቃ ዛሬ ነጋት ወይ ስታስተውሹ ዛሬውኑ ነው መስጠት ያለባችሁ። استغفار استغفار ያስፈልግሻል استغفار استغفار تلك ነገር ነው الله سبحانه وتعالى ما رين بلاش لا الله ይቅርታ መጠየቅ ያስፈልግሻል ምክንያቱም ስተት ነው የፈጸምሽው ይሄንን ይሄ ስተትሽን الله ጋር በመህረት በእስትግፋር ነው متታረቀው እንጂ ሌላ ነገር የለውም بارك الله فيك ماشي نعم السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته اهلا شيخ رامز الحمد لله رب العالمين الله يحمده ويرضى عنه يا شيخ بارك الله فيك جزاكم الله خيرا الذي يقدم الدعاء للشيخ بشمتنا جرت جت ثمر كان يفرح يا امين يا رب والله اني دست الى جالسو قامت تجي دو عندنا بوقاوچ مركزو دباستك ያኪ ነው ሶችን ከሶ አጥሮኝ እንደተደረሰ ይነበብ በሳውዲ ያለው ግን ረከ ነው ያኒ ሶች ተደረከና እኔ ጅዳ ነኝ አንተ የት ነው ያለው እኔ ወደ ኮብራ ካይ ወደ ደማዋ ካይ ያለው ያ አላሁ አክበር ረጅምና ሰላም ነው ተሶ እንዴት ነው ደህና ነኝ ደህና ነኝ እንዴት ነህ አንተ والله الله يسلمك ان شاء الله بارك الله فيكم ممكن زياره متوقعني ان شاء الله نتقابل ان شاء الله الله هو وديك كده ماشي ያኪ አንድ ወንድማችን ከዚህ ከጥሩ አፋል ያነበረ ከዛ እዛው አፋል ሆኖ አንድን ፔንቲ ማለት ነው ፔንቲ ክርስቲያን እሷ ጋር አገባትና ከእሷ ጋር ነበረ ያለው ማለት አሁንም ከእሷ ጋር ያለው እና እሷን ለመረትን ወደ እስልምና ለመጥራትን ሲላት ብዙ ጊዜ ተናግረውም እኔ አገቴ ቢላ ብላ በቃ ምንም ዱዓ ሻፍረኛለች ያው ሶበት ተማርገ ነው ዩሞር ባውሳት እንደዚህ ነው የተመለሰለው አሁን እንደዚህ ምንድነው ሀድ ዲዱ በቃ መጨረሻ አልመለሰም ምናምን ብላ ትናለች አሁን እንደዚህ እንትን ህኩሙ ምንድነው ልጅቷ ይብታት ወይስ እንዴት ነው ክርስቲያ ጋር በምን ሁኔታ መቀጠር አለበት ነው ጥያቄ ሰዎች ጠይቀውኝ ነው ሰው ጋር ጀዛከላ ኸይር في الحقيقة مچም ፔንቴዎቹ ከመጽሐፍ ባለቤቶች ጋር ይጣቀላሉ አይጣቀሉም አንዳንድ ዑለማዎች ይሽክካሉ ፔንቴዎቹ እንደ ሌሎቹ አህል ኪታቦች ተበይልት ያሉናቸው በጣም የከበደ ነው አቋማቸው የሚሉ ብዙ ሰዎች አሉ ምንድነው እንደ ምክንያት የሚያመጡት በጌትነቱ ላይ የአላህን ሱብሃነሁ ወተዓላ ጌትነት ሙሉ በሙሉ ነው የካዱት ነው የሚያስቡት። በቃ ኢየሱስን ነው ኢሳን ነው እንደ እንትን የሚቆጥሩት እንደ አምላክ የሚቆጥሩት ብለው ያስባሉ። አህለል ኪታቦቹ ግን ያው ኢሳ ሳሊሱ ሰላሳ ነው የሚሉት እንዴው ያ የሚል ሙግት አላቸው ሰዎች እንደኔ ግን ጴንጤዎቹም ኦርቶዶክሶቹም ካቶሊኮቹም
መጽሐፍ ይዘናል ብለው የሚሟገቱ ሰዎች የመጽሐፍ ባለቤት አይደሉም ማለት ይከብደኛል። የመጽሐፍ ባለቤቶች ናቸው። እሽ ከሆኑ ደግሞ የመጽሐፍ ባለቤቶቹን ማግባት እስላም ይፈቅዳል። የመጽሐፍ ባለቤት ሴቶችን በሸሪዓው መሰረት ሊያስተዳድራት ግን እሷ እምነቷን በተመለከተ ልትቀጥል ይፈቀድላታል። እሷን መኝ ብሎ መጥራቱ፣ ማስተማሩ፣ ዳዕዋ ማድረጉ ይቀጥላል። እሱ ግን እሷን ለምን አገባሽ ተብሎ ለምን አገባህ ተብሎ አይወቀስም። ሐላልነቱን አይከለክለውም። እርግጥ በተለይ ደካማ በሆንበት ሙስሊሙ በበላይነት ሆኖ እንዲያው ስለ እስልምና ጥሩ መምራት እየቻለ በሌለበት ቤተሰቦቹን በበላይነት መምራት በማይችልበት አማከ አንተን አጋጣሚ ላይ እንዲህ ያለ ነገር ላይ ባይገቡ ይመከራል። ባሎች ልጅ ከተወለደ ልጆቹን ወደ ራሳቸው ወስደው የማሳደግ አቅማቸው መኖር አለበት። ከዚያ ካልሆነ በስተቀር ልጆቹን ቤተክርስቲያን ሊሄዱ ማለት ነው። ያ ደግሞ ክልክል ነው። ያ ደግሞ አይሆንም። እሷ ለራሷ ነው የምትሄደው፣ ራሷን ነው እንጂ በዚያ እምነት መቀጠል የምትችለው። የእሱን ልጆች ይዛ መሄድ አይፈቀድላትም። ስለዚህ ያንን የሚያደርግ ወንድ ያንን የሚያደርግበት አቅም ከኖረው ቢቀጥል ምንም አይደለም። ላኪን ሙስሊሞች ባሉበት ሙስሊም ሴቶች በየቦታው ባሉበት በአሁኑ ሰዓት ይህን ያህል ትግልና ሪስክ ልታስከፍለው የምትችል መስዋዕትነት የምትፈልግበት ሴት ለምንድን ነው እሷ ጋር የሚለጠፈው? አላውቅም። ሐላል ነው ማለት ይወደዳል ማለት አይደለም። ይፈቀዳል ብንል እንኳን አንመክርም። በዚህ አንዳንዶቹ እናሰልማለን ብለው ነው የሚገቡት። ሲጀምሩ እናስተካክላለን በሚል ነው የሚገቡት። ግን የማስተካከል አቅማችን ይሄን ያህል አይደለም። አሁን ወንዶቹ ሴቶችን እየመራናቸው አይደለም ያለ ነው። በትምህርት ይበቁናል፣ በአስተሳሰብ ቀድመውናል፣ በእምነት ላይ በማተኮር የእምነት ነገሮችን በመከታተል ይቀድማሉ። እንደውም አንዳንድ ጊዜ በገንዘብም እነሱ ይበልጣሉ። ስለዚህ በምኑ አታለህ ነው በምኑ አምጥተህ ነው የምታስተዳድራቸው? እንዲሁም ያንተን ደካማ ጎን በተለያየ አጋጣሚ እያዩ ኢስላም ማለት እንዳንተ ነው ለካን እያሉ ኢስላምን እያወገዙ ፊት ለፊትህ ደግሞ እስላም እያለች ስታጥላላብህ ነው ምቱ ነው። እና በእንዲህ ያለ መልኩ ላይ እንድትገቡ አንመክርም። ላኪን ኒካሁ አይሆንም ባጢል ነው ብለን ልጆቹ የዲቃላ ልጆች ናቸው ብለን አንፈርድም። እሷም በሃይማኖቷ ነች፣ እሱም በሃይማኖቱ ነው። ይቻላል፣ መውለዱ ተችሏል፣ የተወለዱት ልጆች ትክክለኛ ናቸው። ግን ኃላፊነቱ ከባድ ነው። ይህን ኃላፊነት እንዳትገቡ እዚያ እንድትገቡ አልፈልግም። እኔ ባረከላሁ ፊክ፣ አላህ ይክሪምክ ወይዚድክ። ወአለይኩም ሰላም ወረሕመቱላህ ወበረካቱ። ናም ወአለይኩም ሰላም ወረሕመቱላህ። ምን በተመለከተ? ሐጅሽ ያው ሪያድ ነው የምኖረው። 15 ቀን እንደዛ ሲቀረው ወደ ጅዳ አርግ፣ ከዛ ወደ መካ ገባ። ስንት ሲቀረው? 15 ቀን ኢሕራም አርገህ ከገባ ምንም ኺላፍ የለውም። ኢሕራም አርገህ ከገባ አዎ፣ ከሪያድ ባይሆንም
መሀል ላይ እዚህ ጠዋይፍ ምናምን አካባቢ ስትደርስ ኢህራምክን ቀይረህ መግባት ከቻልክ በቃ የሚፈለገው ከአንድ ሐጅ አሟልተሃል ማለት ነው። ገባህ፣ ተሰነብታለህ፣ ታደርጋለህ። ዋና ሐጅ ከሆነ የፈለግከው ሶስት አይነት ነው ሐጅ አሰራሩ። የሐጅ አሰራር ሐጅ ብቻ ከሆነ ኢሕራም አድርገህ ትገባለህ። ኢሕራምህን ሳትፈታ ትሰነብታለህ። ስምንተኛው ቀን ሚና ሀደ ታደርጋለህ። በዚያው ሐጅህ ትጨርሳለህ ማለት ነው። ይሄን ለማድረግ ይሄን በማድረግ ምንም ችግር የለብህም። አንተ ጅዳ ላይ ጅዳ የማህረሚያ ቦታ አይደለም። ከውጭ የሚመጡ ሪያድ ውጭ ነው የሚባለው። ከኢህራም ቦታዎች ውጭ ለሆኑ ቦታዎች ጅዳ ማረፊያ አይደለም። አርፈህ ብትሰነብት ችግር የለውም። አርፈህ ሰንብተህ መሄድ ችግር የለውም። አይ እሱማ ከውጭ ነው መሆን ያለበት። ባረከ አላሁ ፊክ። نعم ايوه وعليكم السلام ورحمة الله. سلام. نعم عليك في فيسبوك اشتروني كرتان ها أه؟ في فيسبوك اشتروني كرتان ها حاجه نبدا اه وتشكر لو ما غلينا على شو كنا وكشا ايوه بطيقكم بينا طيقش ባለትዳር ነበርኩኝ እና አምስት ዓመት ከተጋባሁ ቀደም ነበርኩኝ ከጠለም ጠቅች ነው ያገባው። ከዛ ስኖር ቢያንስ አገር ገባ ገባ ካገባው በኋላ ማለት ነው። አገር ገባ መጣ በኔው ብራ መጣሁን ከኢትዮጵያ ከመጣ በኋላ ሁለት ዓመት ቆየ ኢትዮጵያ አሰራም ስለው የኢትዮጵያ ስልክ ስለማይቀበል ነው ስልኬ ይለኛል ማለት ነው። ያኔ የሶቲ ቁጥር አይቀበል ስልኬ ይለኛል። ከዛ መልሼ አሁንም እደውልልሃለሁ ስልኬ አይቀበልም እና ደውል የኔ ቁጥር ይሰራል። ከዛ ስኖር እዚያው ሳይመጣ አዎ እየሰራ ማለት ነው። ሁለት ዓመት ቆይቶ አሁን ደግሞ ጀግባብቶ ይቃማለው እና እኔ ልሰልማቸው አንተ ባትለኝ እንኳ አንተ ባት
ማህበራት ተምርት ላክላቸው ማንኛ ቀምልቻቸው ቁጥራቸው ስጠቅላ። አሁንም ደግሞ እንዲችለኝ ደግሞ መጥሼ እኔ ደግሞ ምን አለ? ምንድነው 18 ሺህ? ምን የሚባል ክፍያ ያገናኛችሁ ሰዎችን ማጣቂያቸው ጠፍተውሻል? አዛ ያረጉ ነው። አላህ ይፍረድባቸው። ምንም ማረግ አልቻለም። አላህ ሂዳያ ይስጣቸው። ምንም ማረግ አይቻለም። በጣም ነው የሚገርሙት። እናንተም ያው በር ከፈታችሁላቸው ከጠለብ ያወጡና በሚል ዝም ብላችሁ ላልታችሁ ገባችሁላቸው። ከዛ በኋላ እንግዲህ ከጠለቡ ያነሰ ያሰቃያችሁ ይገኛሉ። ጠለቡ ቻንስ በመንግስት ይጠየቅ ይችላል። እነዚህ ምን ይጠየቃሉ? መናቅ ማያቃቸው ምን ይደረጋሉ? አናቅም። ለማንኛውም አንቺ ብቻ ሰምቶ መወሰን ስለሚከብድ አሁን ያገናኙ ሰዎች አለበለዚያ እንግዲህ ወረቀት ደግሞ የለሽም እንጂ ኤምባሲ ሄደሽ ኤምባሲ አስጠርተሽ ነው። ወረቀት የለውም እሱ እንዴት ይጠራል? ማላከም ለማንኛውም ቀስ ብለሽ እሱ ጋር መግባባት የምትችበት መንገድ ካለ እና መፈታት የምትችበት ካለ አለ ነው። ከሌለ ለመንግስት አሳውቀሽ ሸሪዓ ፍርድ ቤት እንድትፈች ማድረግ ነው። ከቤተሰብ ማን ማታቂ የሚያሱ የት ነው ያለው? ኢትዮጵያ ነው። ቤት ይፈታል። ሸሪዓ ፍርድ ቤት አናግሮ አስፈልጎ የታለህ ብሎ ይጠራዋል። በማስታወቂያ ከዛ በኋላ የሚፈታው ይመስለኛል። እንዲህ እነሱ ያውቃሉ። ለማንኛውም መፍትሄው መስጠው እሱ ነው። ከሱ ሌላ ምንም የለሽም። ሁለት መቶ ሀምሳ ሺህ ብር ልክ ነው። 6000 አለ ብቻው። አዎ በ40 ሺህ ብር አንዳንድ ሺህ ነው።
السلام. نعم نعم وعليكم السلام ورحمة الله وبركاته. ايوه طيب يا عم ايش يعني كاتان سامت بدي تدار نصري ما نسمع يعني تدار الناس نباتي كلا يدعون من عرب يعني تدار شو نادي حالا في وس حالا في نتنوس تدار كي ما نسمع كبار تبي فاضل تدار كلا باتي بنور كلا ناو نسمع حتى كلا يعني كفني سيئ አባትሽ መጥቶ እንጀራ አባት ዳረሽ? አዎ። ለምን? ለምን እንደው እንጀራ አባት ምድርሽ አንቺ? ያው ሰርጉ ላይ ስትይ ኖሮ ለማግባት ፍቃደኛ ሐላፊነት ነውስደውና የተጠየቁት ምናምን እንደዚህ ይላል ማለት ነው። ለመጠየቅ ምናምን ማነጋገር ማግባባት ቀን መወሰን አንቺን ማሳመን ሊሆን ይችላል። በኒ ካሁለት ግን አባትሽ ካለ ለምን እንደው አባትሽ እንዲድር ያልተደረገው ነው? የሚግባቡ ናቸው እንጀራ አባትሽና አባትሽ በሐሳብ ዙን ትዩ? አይ ብዙ ማለት ነው እ? እ? ተሰርኩ ምክንያት ነው እየተገናኙ ብዙ አይግባቡ ማለት ነው። ቆይ ከብድም ታዲያ ልጅ ያው አባት አልተቃወመም ማለት አንቺም ስታናገሪው በተስማምቶ ነበር መጀመሪያ እኔም በዛጣት ያው ምንም ማላናገረው ያው ካላፈሰኝና ማልቀቀው ነው አረ በጣም ከባድ ነው ልጅ እንደው ወጭ እ? ብቻ ካለ እንደው ይያለ ዝም ካለ ብዙም እንትን አይመስለኝም መብቃቱን የሚከለክለው አይመስለኝም የማይወደድ ነገር ቢሆንም አግባብ አይሆንም ማለት ነው። እኔ ማለት እሺ ያው ኒካውን አገባሽ? አዎ። አግብቼ ስኖር ካለ ሁለት ልጆች ወለድኩኝ። አሁን አገብ ትገራ አልፈታሁሽም። እኔ ካላወረድኩም ማለት ነው። አሁን እዛ ትሄድኩ በኋላ እንደዚህ አለኝ። ዳሰት ትንሽ ያላላላት ወይ ብዬ ትጠይቃቸው እነ እናቴ አሁንም አይ እሱም ምንም ያላለም እኛም ስታላል ነው ምንም ጥያቄ የሚለ ማዘታ سبحان الله اني يغرمن الناسو الناسو واشو معناته نو كالناسو غا نو وشتو معناته ما هو معناته بسالو انجر اباتي من الناتين على غير نبر ليوتي نبر يتجيب سوشيال كنيشن كترا ما كنا الناسو على غير نبر اكو انزي واشو معناته نو يعني بيت السبب ስለዚህ ኒካህ አለብሽ የዚያኛው ኒካህ አለብሽ ኒካህሽን ተፈተሽ በማርያ
እንትን ማለት አለብሽ። አሁን የዛ ማለት አለብኝ ማለት ነው? አዎ ኒካህ አለብሽ። ማደረግ ያለበት ከዚህኛው ጋር ተለያይ ያውቃል። ይሄኛው ከዚህኛው ጋር ተለያይተናል። ከዚህኛው ጋር ተለያይተሽ ከዚያ እሱ ኒካህ አለብሽ። የምትፈልጊው ከሆነ መኖር ትችያለሽ። የማትፈልጊው ከሆነ ደግሞ ፍትሐዊ ብለሽ ፍርድ ቤት ወስደሽ መለያየትና እንደገና ኒካሽ መቀጠል ነው። ቻለ ብለሽ ነው እኮ አላህ ኢስቲግፋር ከማድረግ ያለፈ ሌላም ታደርገው ነገር የለሽ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። نعم وعليكم السلام ورحمة الله. أيوة ታውቀዋለች ልጁን? ታውቀዋለች ልጁን? አው ቁጥሩ ነበረን ጠፋ። እኔ እነዚህ ቁጥሩንም ተቀብዬ ሲፈልገው አጣ ነው። ቁጥሩን ቀይሯል። ልጁ ምንም እንደሆነ እኮ አናውቀውም። በስልክ ነው የምታውቀው እሷ። እና ካርድ ሞላላት አሁን ጊዜ ማለት ነው። አረቢውን ምን እንደሆነ አይታወቅም። ብቻ ንግግሩ አረብኛ ነው። የእኛን ቋንቋ የሚያቅተው አይደለም። አረብ ነው። እና ምንም ሳትለው ካርድ ሞላል። ሐራም ነው። እሱማ የታወቀ እኮ ነው። እንትኗን ሸጠች፣ ራሷን ሸጠች እኮ ማለት ነው። ለማናገር አንተን ስሜት ግን እንትን ለማለት ስልክ ስታጫውተው ኖረች፣ ከእሱ ጋር ስትላፋ ኖረች። ይሄ ልፊያ፣ ይሄ ቃል ልፊያ ይባላል። ከአካል ልፊያ ቀደም ብሎ የሚደረግ ማለት ነው። እና ይሄ ትልቅ ወንጀል ነው። በዚህ ያመጣችውን ገንዘብ ልትጠቀምበት አይገባትም። ዝም ብላ ለመሳኪኖች ትስጥ፣ ታውጣና እሱን ያህል ይህ እንደዚህ ነው የሚታየው። ምክንያቱም ተጠቅማለች፣ እሷ በዚህ ልኮ ተጠቅማለች። ስለዚህ እሱን ለድሃ መስጠት ያለባት ይመስለኛል። በሪያል ነው እንጂ 700 ሪያል ከሆነ 700 ሪያል ምንዛሬው ስንት ነው ብሎ ማሰብ እኮ ነው። ትችላለች። 700 ብር አትችልም። 700 ብር አይደለም ማለት ነው። ሰባት መቶ ሪያል ማለት 700 ሪያል ማለት በ9 ብር ከሆነ ምንዛሬው በ9 ብር አስባ ማለት ነው። አይዋ ግን በብር መክፈል አትችልም።
يعني أول مثلاً وسو 700 ريال إنه ياوتالات وسو 700 بر بتكفل أي شالب وعليكم السلام ورحمة الله وبركاته. السلام عليكم شيخ. الحمد لله. سلساكم مصوم على البرج. يهنن بيو يهنن كسرات من جار لما بلاس مبري فدلك يوم يتمو من أين سونو يوم استدفع لا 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 عندي هذا ما لا ساتشون التطلو هي ما بلاس مي بالنا جار اللي بقى الله الواحد اللي مودا ما بلاس مي هيدو بتك كل شيء عقتهونه يعقته على دمو عندي ፀሐዩ ስራ ጋራ ምናምን በሚል ነገር አይደለም ሲችል ያበላል እንተ ሲችል ይጾማል ይጠብቀዋል ያው አከታተባል ሁለት ተመጽም ያለበት ይሄንን ልጅ ጤነኛ ነው ስማገን ከስራ ጋር የሚለው ነው ምክንያት ያደረገው አማራጭ ነው የሚል አይሆንም እሱ አማራጭ እኮ አይደለም እሱ በሸሪዓው እኮ ሲደነገግ ካልቻለ ነው የሚለው ካልቻለ ማለት በትክክል አቅም የለው ማለት እንጂ እንዴ ዝም ብሎ እኔ እንዲህ ደክመኛል ስራ አለብኝ ምናምን የሚል ሰው ማለት አይደለም እና ጥንቃቄ አድርጉ ነው በቀላሉ ወደ አማራጩ መሄድን አትምረጡ ያ ሁለታቸውም ያለባቸው ጾም መጾም አዎ ሁለታቸው እኮ ጀነትን መፈለግ ነው እኮ ጀነት ዋጋ እኮ ነው ሰውየው የውሚያ ላይ ሲቃጠል ይውላል እንደ ሰው ይሄ እኮ በቃ አንደኛ መሶበር ነበረባቸው አላህ አልከለከላቸው ለሊቱ ሰፊ ነው ለሊቱ አለ አኩ ለሃል አላህ ይدرسላቸው ምን ይደረጋል አዎ والله ያው ተፋፋት ባለሽኛ ካድልኝ ቆያ ካድልኝ ያው ሆነ እንደዚህ ከዚህ በኋላ ያለው ጠይቀልኝ ስለኝ ያው መጾሙ ያው ከስራ ጋር አሁን ፀሐይ ነው እንግዲህ ያው ባበላት ግን ያሰብኩት ሀገር ሲሻለው ማለት አየሩ ቀዝቀዝ ሲል ሁለት ወሮችን ቀዝቃዛ ወሮችን አይቶ ይዞ ያው ማለት ማቆም ምንም በምንም ምክንያት አይቻ አይሆንም ኤዶች ጋር ሆኖ ወሰቀር አይሆንም بارك الله فيك
جزاكم الله خيرا، بارك الله فيك، وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين. أما بعد، نقديه يا هونو وترشاتشن يهون إن شاء الله نقدمه بزيو ساعات.